አውሮፓና ጀርመን። ሁለተኛው ሀገሬ ናት ሆላንድ። ሁሉን እድል የሰጠችኝ ልጅነቴን ያሳለፍኩበት ከብርድ ላይ ያነሳችኝ በስደት ተንከራትቼ ግብጾች አሰቃይተውኝ ስዊስ ካናል ላይ በስንት መከራ ከዛ አለፌ ነው በመርከብ ነው የመጣሁት በአውሮፕላን አይደለም። የሰማችኋቸው የዛሬው ዝግጅት እንግዳችን የዛሬ 39 ዓመት ነበረ ሁለተኛ ሀገሬ ወደሚሏት ኔዘርላንድስ የተሰደዱት። ያኔ በወጣትነት እድሜያቸው በሄዱባት በሮተርዳም ከተማ ውስጥ ነው አሁንም የሚኖሩትና የሚሰሩት። አቶ ሲራክ አስፋው ይባላሉ። በሮተርዳም የመጀመሪያው ኢትዮጵያዊ ስደተኛ ናቸው። ያኔ ታዲያ ከአውሮፓ ትልቋ የወደብ ከተማ ሮተርዳም ወጣቱን ሲራክ እጇን ዘርግታል ነበረም የተቀበለችው። በመጀመሪያ በመርከብ ጠፍቼ ነው የመጣሁት። እዚህ ሀገር ስመጣ ፓስፖርት የለ፣ በጣም የሚሰቀጠጥ እስር ቤት አለ እዚህ። እንደዚህ አሁን ጥሩ ነው እንደምለው መጥፎ ጎንም አለው። በጣም ጸጥ ያለ ረጭ ያለ ሰው የለም ምን የለም። አንዲት ክፍል 4 ሜትር በ2 ሜትር ስፋት ያላት እና ሊነጋ ሲል መጣው ተነሽ ይሉሽና አልጋውን ይቆልፉታልና የሆነ በቃ ሲሚንቶ ላይ ባይቀሰቅስም ግን የሆነ የሚያስጨንቅ ነገር አለው። መሀል ከተማ ውስጥ ነው ያለው። አሁን ቢሮዬ በጣም ቅርብ ነው ለዛ እስር ቤት። ለጥቂት ሳምንታት ታስረው ቢፈቱም ህይወት በኔዘርላንድስ ቀላል አልነበረም። ትንሽ ጊዜ ሆቴል ውስጥ፣ ትንሽ ጊዜ የኪራይ ቤቶች ውስጥ፣ መብራት የሌለው ቤት፣ መታጠቢያ ቤት የሌለው ቤት፣ መሬት ስር ያለ ቤት ተከራይቼ ኖር ያለሁ እና ከዛ እንግዲህ በሱዳን በኩል ተሰደው መጡ 3 ጓደኞቼ እና ተገናኘን። ለአራት በቃ 4 ኢትዮጵያውያኖች 24 ሰዓት በቀን እንለያይም። ከዚያም አቶ ሲራክ መጀመሪያ የደች ቋንቋ ከተማሩ በኋላ መደበኛ ትምህርት ቤት ገቡ። ከፍተኛ ትምህርታቸውንም ቀጥለው የመጀመሪያ ዲግሪያቸውን ያዙ። ካለፉት 29 ዓመታት አንስቶ በአንድ የመንግስት መስሪያ ቤት ውስጥ የማህበራዊ ምክር አገልግሎት ሰራተኛ ናቸው። ይህን ስራ የጀመሩትም ትምህርታቸውን በጨረሱ ባጭር ጊዜ ውስጥ ነበረ። ቢኤ ዲግሪን እንደያዝኩኝ እዚህ መስሪያ ቤት በአንድ ወር ውስጥ ነው የተቀጠርኩት። ለኢንተርቪው ስመጣ ሙሉ ለሙሉ ሱፍ ልብሳቸውን ግጥም አድርገው ሳምሶናይታቸውን የያዙ ፈረንጆች መሀል እኔም ከስራ ፈላጊነት ተጋብዤ ቁጭ አልኩ መሀላቸውና፣ እኔ ስደተኛ ነኝ፣ የሆነች ጂንስ ጃኬት ነው የለበስኩት እና የዛን ጊዜ የነበረው ዳይሬክተራችን ሞቷል፣ ነፍሱን ይማረው፣ እሱ ምን አጥምተሃል ምንም ካለ በኋላ ገርሞት ከኢትዮጵያ ተሰደህ መጥተህ ትምህርት ተምረህ ጨርሰህ እኛን ስራ ቅጠሩኝ ብለህ መጣ አለኝ። አሁን አልኩት እሺ እንግዲያውስ ጨርሰናል ተባልኩ እና እስከ ጧቱ 12 ሰዓት ደውሎ ቤት አሪፊንክ ነኝ እርሶን ነው የቀጠርኩት በቃ ብሎ ዘጋው። ከአቶ ሲራክ ስራ ውስጥ ስራ ፈላጊዎችና ከስራ የተባረሩ ስራ ሊያገኙ የሚችሉበትን መንገድ የሚመራ የምክር አገልግሎትና ስልጠና መስጠት እንዲሁም መከታተል ይገኝበታል። በአሁኑ ሰዓት የምሰራው አንድ ሰው ከስራ ሲወጣ ወይም ስራ መቀየር ሲፈልግ እኛ ጋር መምጣት እና ይሄን አይነት ስራ አለኝ በአሁኑ ጊዜ መቀየር እፈልጋለሁኝ፣ ምን መማር አለብኝ፣ ምን መሟላት አለብኝ፣ የቱ ጋ ነው የማገኘው ብሎ ሊጠይቀን ይችላል። ከስራ የሚወጣው ሰው ግን ወደደም ጠላም አንድ ጊዜ መምጣቱ አይቀርም። ወይ የመጀመሪያው ወር ይመጣል፣ ወይ በሶስተኛው ወር ይመጣል። በጣም ደግሞ የተማረና እኛ ማናስፈልገው ሰው ከመሰለን ከስድስት ወር በኋላ እንጠራዋለን። ልክ ስድስተኛው ወር ላይ ምን ሰርተሃል እስካሁን፣ ምንድን ነው የምንረዳህ፣ እስኪ ያደረግከውን አሳየን እንላለን እና በየወሩ ሰው የሚያደርገውን ለነገሩ እንከታተላለን። አቶ ሲራክ እንደሚሉት የኔዘርላንድስ መንግስት ለዜጎቹ ስራ ለመስጠት የተለያዩ መንገዶችን ይጠቀማል። ከመካከላቸው አንዱ እርሳቸው በሚሰሩበት መስሪያ ቤት አማካኝነት የሚሰጠው አገልግሎት ነው። መንግስት የተቻለውን ያደርጋል ሰው ስራ እንዲያገኝ። ለምሳሌ እስከ 27 ዓመት ድረስ ያሉ ልጆች ከተቀጠሩ ደሞዛቸው ትንሽ ነው፣ ትንሽ ድጎማ ይኖራል። እስከ 27 ዓመት ድረስ በዛ ላይ ስኮላርሺፕ መውሰድ ይቻላል፣ ያው ለትምህርት የሚሰጥ ብር ማለት ነው። ከዛ በኋላ እድሜው በስራ አለም የቆየ ከዩኒቨርሲቲ የጨረሰ ባለ ዲግሪ እሱ ደግሞ ልክ እንደጨረሰ ከመጣ መንግስት ምንድን ነው የሚያደርገው? በተቻለ መጠን ከትምህርት ቤት የሚወጣውን ወጣቱን ክፍል ስራ አስቀጥሩልን ነው እና አሁን ጠያቂና ተጠያቂን ማገናኘት ነው እና ያ ጥናትን ይጠይቃል። መስሪያ ቤቱ ማንን ነው የሚፈልገው? ስራ ፈልጋሉ የሚለው ሰውስ ምንድን ነው የሚያሟላው? ያሟላሉ? ካላሟላ ምን ብናደርግ ነው?
ልናስቀጥረው የምንችለው ነው። ምክር እንሰጣለን። ትምህርት ቤቶች ምን እንዲያስተምሩ ነው ወደፊት የስራ እድሉን የሚያሰፋው ለሰው ልጅ? ህብረተሰቡ ምንድን ነው የሚያስፈልገው የሚለው? በዚህ ስራ ላይ ታዲያ ለሀገሩ እንግዳ ለሰው ባዳ በነበሩበት የመጀመሪያዎቹ ዓመታት ያግዙና ይረዷቸው የነበሩ ኔዘርላንዳዊ ወዳጃቸውን መልሰው ለመርዳት የበቁበት አጋጣሚ እንደነበረ ያስታውሳሉ። ኤቨርት ያን ይባላል። በጣም በጣም ደግ ሰው ነው እና እናትና አባቱ ቤት ሁሉ ይወስደን ነበር። የማህበራዊ ኑሮ ሰራተኛ ነበረ። ይሄ ኤቨርት ያን እንግዲህ በቃ ሲረዳን አንድ አበሻ ጓደኛ ያገኛል፣ እንግሊዝ ሀገር የምትኖር እንግዲህ። ከዛች ከአበሻ ጋር ተፋቱ። ወደ 10 ዓመት በላይ ሳንተያይ አንድ ቀን እኔ ቢሮ አንዲት ሴት ጠርቼ ትመጣለች። ከሪሴፕሽን ሲደውሉልኝ ወርጄ ሰላም አልኳቸው እና ሰላም ሲራክ ሲለኝ ስሜን አጠራሩን ገርሞኝ፣ ከዛ ስንታይ ኤቨርት ያን ነህ እንዴ ስለው ሲራክ ስልህ እኮ ዝም አልከኝ አለኝ። እንዲሁ በጭራሽ አላየሁህም አልኩት። ተቃቀፈን በቃ። ከዛ በፊት እርሶን ይረዳ የነበረ ሰው ደግሞ እንዲሁ በተራው እርሶ ለመርዳት የበቁበት አጋጣሚ ማለት ነው ይሄ? እጄን ይዞ ያስተማረኝ ሰው እኮ ማለት ነው። በቃ የሀገሩን መንገዱን፣ ትምህርት ቤት እንዴት ነው የምትገቡት፣ ምንድን ነው የምታደርጉት፣ ፍራንክ እንዴት ነው የሚሰጣችሁ፣ ስኮላርሽፕ እንዴት ነው የሚጠየቀው ብሎ በጣም በጣም ትልቅ ትልቅ ውለታ የሰራልን ሰው ነው። እርስዎ ጋር የመጡት በምን ጉዳይ ነበረ? 4 ዓመት ያህል የሆላንድ መንግስት የተማረውን የውጭ ሀገር ሰው 10-10 ሺህ ዩሮ እየከፈልን ቶሎ ቋንቋውን በ3 ወር ውስጥ እንዲማር እስኪፈትኑልን እዩልንና ብቁ የትምህርት ችሎታ ያለውን እየመረጣችሁ ወደዛ ላኩልን ብለው ደህና ብር ሰጥተውን ችን አዲስ ሚስት አምጥቶ ከውጭ ሀገር እሷን ለማስተማር ስትጠራ ሊረዳ ነው የመጣው። ቁጭ ብለን ለሶስት ኦኬ፣ ምን ተምረሻል? ምን ሰርተሻል? የት ነበርሽ? ሲቪሽ አለ ወይ? ያንን መሰረት አድርገሽ ምክር ትሰጫለሽ ማለት ነው። ያ የምትሰጪው ምክር ወሳኝ ነው። በዚህ በኩል ነው የምትሄደው። ብለሽም ጽፊ ወሳኝ ነው ለበኋላ። የቴክኖሎጂ እድገት በመጠቀበት በዚህ ዘመን ከስራ ፈላጊው ከቴክኖሎጂ ጋር የሚሄድ እውቀት ይጠበቃል። አቶ ሲራክ ቀድሞ ትምህርት የማይጠየቅባቸው ዝቅተኛ የሚባሉ ስራዎች ሳይቀር አሁን ኔዘርላንድስን በመሳሰሉ ሀገራት በቀላሉ የሚገኙ አይደሉም ይላሉ። በሌላ በኩል ግን በሀገሪቱ ወደፊት ብዙ የሰው ኃይል የሚያስፈልገው የስራ መስክ አለ። እንደኛ መደውም ያለው እድል ወደፊት በተለይ አዛውንቶችን መጠበቅ፣ አዛውንቶችን መንከባከብ፣ ብዙም ልጅ ስለማይወለድ እዚህ በጣም ብዙ የሰው ኃይል ያስፈልጋል። እሱ በደንብ የስራ እድሉ አለው። ትንሽ ቋንቋውን የቻለ ሰው እና ትንሽ ያንን ሰው ችሎታው ያለው ሰው ፍላጎቱ ካለው እንደዛ መቀጠሩን ይችላል። በአብዛኛዎቹ የአውሮፓ ሀገራት የውጭ ዜጎች የተሻለ ህይወት መምራት እንዲችሉ ከህብረተሰቡ ጋር ተዋህዶ መኖር ወሳኝ ነው። ለዚህም የሀገሩን ቋንቋ፣ ባህሉን፣ ታሪኩን፣ አኗኗሩንና አስተዳደሩን ጠንቅቆ ማወቅ ይጠቅማል። ለመሆኑ በኔዘርላንድስ የሚኖሩ ኢትዮጵያውያን ምን ያህል ከህብረተሰቡ ጋር ተዋህደዋል ማለት ይቻላል? ይሄ በእኔ ጊዜ የመጣው ከኔ ጀምሮ በጣም ኢንተግሬት አድርጎ ህብረተሰቡን መስሎ ቋንቋቸውን እንደ አማርኛው በደንብ ችሎ ይኖራል። ሙሉ ለሙሉ መግባባቱ አለ። የእኛ ጊዜ እድሉ ምንድን ነው? ወደድንም ጠላንም ከደቾቹ ጋር መኖር ነበረብን። እና አንድ ጊዜ ሰርግ ተጠርቼ የኢትዮጵያዊ ሰርግ ሲሄድ ምንም ፈረንጅ የለም፣ ምንም እኛ ብቻ ነን። እና በእኔ ጊዜ የመጣ ኢትዮጵያዊን እንዴ የት አሉ ደቾቹ የሆላንድ ሰዎች ስለው፣ አይ አንተ ልካል እንደ ድሮ ነው የምትኖረው። አሁን እኮ እነዚህ በአማርኛ ማውራት፣ እንጀራ መብላት፣ ሙዚቃ የኢትዮጵያን መስማት፣ የኢትዮጵያን ቴሌቪዥን ማየት ነው እና ሰውነታቸው ነው እንጂ ሌላው ነገር እዚህ አይደለም ሲለኝ አንድ ፈረንጅ አየሁ በሩቁ ሲሄድ። ያው እዛ ጋር አንድ ደች አለ ያው ስለው፣ አንደኛው አይ ይሄ የህንፃው ጠባቂ ዘበኛ ነው አለ። እና እሱ ጥሩ አይደለም፣ ምክንያቱም የምንኖረው እዚህ ነው እና ተደባልቀሽ ካልኖርሽ እንኳን ራቅ ተብሎ መሀላቸውም ሆነሽ ኑሮ ከባድ ነው። ይሄ ሀይቴክ ሶሳይቲ ነው። በጣም በየጊዜው መከታተል አለብሽ ነገሮችን እንጂ ራቅ ባልን ቁጥር የምንጎዳው በኋላ ላይ እኛ ነን። እንግዲህ የሚወለዱት ልጆች እነሱን በደንብ ጠብቆ አስተምሮ ካሳደጉ በእርግጥ ትልቅ ቦታ ይደርሳሉ። ልጆቹ እየደረሱም ነው። በጣም ብዙ ልጆች አሉ አሁን የሚያኮሩ። ለትውልድ ሀገራቸው ከፍተኛ ፍቅር እንዳላቸው የሚናገሩት አቶ ሲራክ በሙያቸው ሀገራቸውን መርዳት ይፈልጋሉ። ለሀገራቸውና ለህዝቧም የሚመኙት ብዙ ነው። ምክር መስጠት፣ ሰውን ማስተማር፣
ወገኔ እነዚህ የደረሱበት ደረጃ ላይ መድረስ እንችላለን። አሁን የታያዘው መንገድ ሳይሆን መደማመጥ፣ መነጋገር፣ መከባበር፣ አንዱ ሲናገር አንዱ የመስማት ግዴታ እንዳለበት ለመኖር የግዴታ መተሳሰር አንድ ላይ መጓዝ አለብን። እሱን ነው ሁልጊዜ የምመኘው። እኔ አሁን ከመጀመሪያዎቹ ስደተኞች ውስጥ ነኝ እና እኛ ስንመጣ በጣት የምንቆጠር ነን። አሁን ቤተክርስቲያን ልሂድ፣ ለቅሶ ልሂድ፣ ሰርግ ልጠራ 1000 ሰው አለው እና ምን እላለሁኝ እንዴ ይሄ እኮ አልነበረም። ምክንያቱም እዚህ የድሎት ኑሮ አይደለም። ይሄ መሰደዱ መቆም አለበት። ሁልጊዜ ምንድነው ብለው ለልጆቹ እኔ ለእናንተ በጭራሽ አላስፈልጋችሁም፣ ምክንያቱም አገራችሁ ያዋቂ አገር ነው፣ ከሚበቃት በላይ አዋቂ አላት እና እኔ የማስፈልጋት ለሀገሬ ነበር እላለሁ ሁልጊዜ። እና የሀገሬም ልጆች ልክ እንደዛ ለሀገሬ ነው እንጂ የሚያስፈልጓት እዚህ መጥተው ለጠርግ አይደለም ወይም ሌላ ቦታ ለመሰቃየት። እሱ ያመኛል። ከዛሬ 39 ዓመት አንስቶ ኔዘርላንድስ የሚኖሩትን ላለፉት 29 ዓመታት ደግሞ በማህበራዊ ምክር አገልግሎት መስክ የተሰማሩትን አቶ ሲራክ አስፋውን ያስተዋወቃችሁ የዛሬው አውሮፓና ጀርመን ዝግጅታችን በዚሁ አበቃ። አቶ ሲራክን እያመሰገንኩ በዚሁ የምለያችሁ ሂሩት መለሰ ነኝ። ደህና ቆዩኝ።